السلام عليكم ورحمة الله وبركاته يتكبراتشو يمينبر تي في تملكاتشوش يه زوتر بزي ساعت يميكار بلاتشو يهجنا هيوات بروغراماتشنو يهجنا هيوات كزيك أدن بنبرو يتلا يو بروغراموتشاتشلاي يهجبال مويوش بيتلا يزرفلاي مصحف يصافو أنغافا أباتوش غابزن بروغرام أقربنال زاري بهجنا هيوات بروغراماتشلاي بعلم أقفنا أغرا أقف درجة كفتنيا ትኩረት የሚሰጠው ርዕሰ ጉዳይ ነው ይዘን የቀረብነው በተባበሩት መንግስታት የ2015 የዩኤን ዴቨሎፕመንት ጎል ላይ የሲኤስኦ ወይም ደግሞ የሲቪል ማህበራት አስተዋጽኦ ወይም ደግሞ የነሱ ለዴቨሎፕመንት ለእድገት የሚያደርጉት አስተዋጽኦ ከፍተኛ መሆኑ ትኩረት ተሰጥቶት ተመዝግቧል። እንዲሁም በአገራችን ላይ የተለያዩ ህጎች የተለያዩ የመመዝገብ ስራዎች ሲሰሩ ነበሩ። በዛሬው ለት በዚህ ጉዳይ ላይ የጋበዝንላችሁ እንግዳ አንጋፋ በእድሜ ወጣት ቢሆንም አንጋፋ ባለሙያ ነው። የህግ ባለሙያ እንዲሁም የአንድ ሲቪል ማህበረሰብ ድርጅት ዳይሬክተር ነው አቶ አህመድ ሁሴን። እንኳን ደህና መጣህ አቶ አህመድ። እንዴት ተበቃችሁ? እንዴት ነው ክረምቱ? እንዴት ነው? ቆንጆ ነው። የገባ ነው እንዴ? ከስራ ጋር የእናንተ ስራ በብዛት ወደ ፊልድ ገጠር ያስከዳልና እንዴት ነው? ይዘንባል ወይ እንደ አዲስ አበባ? ትንሽ አስቸጋሪ ነው ግን ያው ከችግሮቹ ጋር አብሮ መስራት የግድ ስለሚሆን የሞከረ ነው። ጥሩ። ዛሬ ያው እንግዳ ሆነ ለመቅረብ ለህግና ህይወት ፕሮግራም ፈቃደኛ በመሆን እናመሰግናለን። ያለፉት አመታት ሀገራችን ላይ በጣም ትኩረት የሚሰጣቸው የተወሰኑ ጉዳዮች ነበሩ። ከነዚህ ጉዳዮች ውስጥ በሰሜኑ ሀገራችን ክፍል ላይ የነበረ የግጭት እና ጦርነት የሚታወስ ነው። እንዲሁም ደግሞ ከሱ አስቀድሞ የኮሮና ወረርሽኝ ነበር። አሁን ደግሞ በጣም ብዙ ሰው በሰላማዊ መንገድ ያልፋል ወይ ብሎ ስጋት ውስጥ የነበረበት የምርጫ ጉዳይ አለ። ከዚህ ጋር በተያያዘ የሲኤስኦ ወይም የሲቪል ማህበረሰብ ድርጅቶች ከፍተኛ ስራ ሲሰሩ እንደነበረ መረጃ አለን። እንዴት ነበር ያው ወደዚህ ገብተን እንግዲህ ወደ ዩቲዩብ ገብተን ዝርዝር ከመውራታችን በፊት እስቲ ስለ ድርጅታችሁ የፕሮ ዴቨሎፕመንት ኔትወርክ የሚባለው ድርጅት ሲያሚው ምን ማለት ነው? ምንድነው የሚሰራው? አባላቶቹስ ምን ያህል ናቸው? ምን ምን ስራ ላይ ነው የተሰማሩት? ሚለውን ለተመልካቾቻችን አመሰግናለሁ ስለጋበዛችሁኝ። እንግዲህ ፕሮ ዴቨሎፕመንት ኔትወርክ የሚባለው ድርጅት ከተመሰረተ 12 አመት እየሆነው ነው። እንግዲህ ሲመሰረት የሲቪል ማህበራት ጥምረት ሆኖ ነው የተመዘገበው እና በስሩ አሁን በስሩ ወደ 50 በላይ ድርጅቶች አሉ። የተለያየ ክልል ላይ የሚሰሩ አዲስ አበባን ጨምሮ እና ያው አመሰራረቱ የሲቪል ማህበራቱ ተደራጅተው በራሳቸው ሲሰሩ የአቅም ግንባታ ተፈጥሮላቸው እርስ በርሳቸው ኔትወርክ እንዲያደርጉ ልምድ እንዲለዋወጡ የተሻለ ተሞክሮ ያለው ድርጅት ለሌሎች ተሞክሮ እንዲያጋራ ለማድረግ እና የተሻለ የመፈጸም አቅም እንዲኖራቸው ለማድረግ ታስቦ ታልሞ የተደራጀ ድርጅት ነው። እንግዲህ እስካሁን በነበረው ቆይታ አባላቶቹን በማጠናከር የተሻለ አፈጻጸም እንዲኖራቸው ማድረግ ረገድ ትልቅ ተግባራትን ሲያከናውን ቆይቷል። እሱም በ621 በጣም ብዙ ድርጅቶች ተጎድተው ከገበያው ቢወጡ የኛ አባላት ድርጅቶች ግን እስካሁን ምንም አይነት በእንደዚህ አይነት መንገድ በራሳቸው ይወጡ ካልሆነ በስተቀር ተቸግረው በዚህ መንገድ ይወጡ አልነበሩም እና ይሄም ለኛ ትልቅ ሰክሰስ ነው ብለን እናስባው ነው። ሌላው በእንደ ኔትወርክ የመረጃ ቅብብሎሹም የተሻለ እንዲሆን ከማድረግ አንጻር በኔትወርካችን በኩል መረጃዎች የመረጃ ፍሰቱ የተሻለ እንዲሆን የማድረግም አዳዲስ ህጎች ሲወጡ እዛ ላይ ውይይት እንዲያደርጉ የነበረው ህግ ጨቋኝ የነበረው ህግም ኢቭን በነበረበት ጊዜ ምን ብናደርግ ይሄንን ፈታ እንዴት ማድረግ እንችላለን በነበረው ህግ ውስጥ ራሱ አሰራር ከኤጀንሲውም ጋር እንደዚሁ ቢሆን ውይይቶችን በማድረግ
ጫና በመፍጠር ጉልህ አስተዋጽኦ ሲያበረክት ነበር። በህግ መለወጥ ሂደት ውስጥም እንደዚሁ እንጌጅድ ሆኖ እኔም የህግ ባለሙያ እንደመሆኔ እዛ ላይ ሌሎቹ ኢንተረስት ያላቸው ቢሆኑ የተሻለ ደግሞ ኢንተረስቱ ወይም ደግሞ ልዩ ፍላጎት ኖሮን سنከታተል ሐሳቦችን ስንሰጥ አዲሱ ህግ የተሻለ ሆኖ እንዲወጣ ማድረግ ረገድም ልዩ ሚና ነበረን ማለት ይቻላል። የው ተመልካቾቻችን ግልጽ እንዲሆንላችሁ 621 2001 የሚባለው አዋጅ የበጎ አድራጎት ድርጅቶችና ማህበራት አዋጅ ነው። ይሄ አዋጅ የወጣው ምርጫ 97ን ተከትሎ ነው። ምርጫ 97 1997 ላይ ተደረገ። ከአራት አመት በኋላ 2001 3 አመት በኋላ የበጎ አድራጎት ድርጅቶችና የማህበራት አዋጅ የሚባለው 621 2001 አዋጅ ወጥቷልና ይሄ አዋጅ ወጣ ጊዜ በአለም አቀፍ ደረጃም በሀገር ውስጥም ከፍተኛ የሆኑ ተቃውሞዎች ቅሬታዎች ሲቀርቡ ነበርና የህጉ ላይ የነበሩ ክፍተቶች የነበሩ ችግሮች ምንድናቸው? ህጉ የጣበት መነሻ መንፈስስ ምን ነበር? አጥሩ ጥያቄ ነው። እንግዲህ 621 2001 ተብሎ የሚጠራው አዋጅ በወጣ ጊዜ ምንድነው ከዛ በፊት እሱን የሚመለከት አዋጅ አልነበረም። 621 ከመውጣቱ በፊት አዋጅ አልነበረም። ያው የሚተዳደረው በፍትህ ሚኒስቴር መዝገባነት አንድ ዲፓርትመንት ስር ሆኖ ምዝገባ ይደረጋል። ከዛ በኋላ ስራዎቹን የሚገመግም የሚያይ ይሄ የተደራጀ ህግ አልነበረውም። ሆኖም 621 እንደ አገር ህግ መውጣቱ ልዩ ትኩረት ያገኘ ቢሆንም ሆኖም ግን ህጉ የወጣበት መነሻ ሐሳብ ግን የተዛባ ስለነበረ ህግ መውጣቱ ጉዳት እንጂ ጥቅም ሰጥቶ አላለፈም ነበር። ምክንያቱም 621 ላይ የነበረው ሞቲቭ የመንግስት ሞቲቭ የሲቪል ማህበራቱ መደራጀት ለኛ የስልጣን ሁኔታ የመንግስትን ወንበር የሚያነቃንቅ ሆኖ አግኝተናል ብለው በማሰባቸው ነው። መነሻ ሐሳቡ ያ ነው። የመንግስት ሞቲቭ በዛ መንገድ ነበርና ያን ሞቲቭ ህግ እንዲሆን አደረጉት። ስለዚህ የሞቲቫቸው ሪፍሌክሽን ነው። አንዱ ሞቲቭ ምንድነው መገለጫው 621 እንዲወጣ ያደረገበት ዋና መሰረታዊ ፍላጎታቸው የአይዲዮሎጂ ተቃርኖ አለ ብለው ስለሚያስቡ ነው። ምርጫውን ተከትሎ ይመጣ ያው ምርጫው ጀስት አንድ ማሳያ ነበር የነበረው። ግን ከምርጫው ባሻገር መንግስት እንደ መንግስት የሚሰራቸውን ስራዎች ሁሉ የሚከታተል ነው። ህግ ሲወጣ፣ ፖሊሲ ሲነደፍ፣ ድራፍት ሲደረግ whatever የማህበረሰቡን ጥቅም የሚጎዳ ወይም ደግሞ የተሻለ ጥቅም የማይሰጥ ሆኖ ባገኙት ጊዜ ያዛ ላይ ኮሜንት የማድረግ ማህበረሰቡን የማንቃት ይሄ የሚበጅ ህግ አይደለም፣ የሚበጅ ፖሊሲ አይደለም፣ ወይም ደግሞ ጥቅም የማይሰጥ ነው ብለው ባሰቡ ጊዜ መንግስትን በአድቮኬሲያቸው ቻሌንጅ ያደርጋሉ። እና ያን ቻሌንጅ ፈጽሞ የሚፈልገው አልነበረም። እና የሲቪል ሶሳይቲ በራሳቸው ነፃ ናቸው፣ ከፖለቲካ ፍላጎት ነፃ የሆኑ ናቸው፣ ከወንበር ፍላጎት ነፃ የሆኑ ናቸው። ነን ፓርቲዚያንሺፕ የምንለው ወይም ደግሞ ዋና ገለልተኛ የሆነ የመርሃቸው ነው። የሲቪል ሶሳይቲ ፋውንዴሽን ራሱ እዛ ላይ የቆመ ገለልተኝነት ላይ። ስለዚህ ገለልተኛ ሆኖ ግን ነፃ ሆኖ ደግሞ የሚሰራ ነው። የመደራጀት መብት መንግስት የሚሰጠው የሚነፍገው አይደለም። ጀስት እንደ ሰብአዊ መብት የሚቆጠር በመሆኑ ሰዎች የመደራጀት መብት አላቸው። ያን የመደራጀት መብት ህጋዊ እስከሆነ ጊዜ ድረስ ያን ተከትለው ማናቸውም ነገሮች ላይ ማናቸውም ሐሳቦች ላይ ተደራጅተው መስራት ይችላሉ። ህገ መንግስቱ ላይም ለማንኛውም ህጋዊ ዓላማ ማንኛውም ሰው ተደራጅቶ ተሰባስቦ መስራት እንደሚችል መሰረታዊ
መብት የሕገ መንግስት መብት ነው። ዓለም አቀፍ ሕጎችም ያንን መሰረት ያደረጉ ያጸናሉ ያጸናሉ። ኢትዮጵያም የተቀበለቻቸው ዓለም አቀፍ ሕጎችም ቢሆን ይሄንንም ያጸኑ ናቸውና ያን እዛ ጋር ተያይዞ የመንግስት ከተለው የነበረው የአብዮታዊ ዲሞክራሲ ሞሮፍ ዝንባሌው የሶሻሊዝም አይነት ወይም ደግሞ ከኮሚኒስት ብዙም ያልተለየ አይነት እሳቤ ነው የነበረውና የአይዲዮሎጂ እንትናል ተቃርኖ አለ። እነዚህኞቹ ነጻ ሆኖ ነው የሚሰሩት ሞሮፍ ሊብራል ናቸው ተብሎ የሚታሰብ እንደውም አንዳንድ ተብሰባዎች ላይ ከኤጀንሲው እንደ ጥያቄ እንድንወያይባቸው የሚደረገው እኔም ያጋጠመኝ የነበረው የሲቪል ማህበራቱ ወይም ደግሞ እናንተ የበጎ አድራጎት ማህበራት በበፊት አጠራር እናንተ የበጎ አድራጎት ማህበራት የ ኒዮ ሊበራሊዝም አቀንቃኝ ናችሁ የፖለቲካስት ሳሰማ አቀንቃኝ ናችሁ ተብሎ ይታመናልና ያንን ዲስፕሩቭ እንድናደርግ እንጠየቅ ነበር። ኦኬ አይደለንም አይደለንም ዲፌንደር ራሳችን ተከላከሉ የሚል ማለት ነው። እና እኛ የፖለቲካ ሪዮት ዓለም የለንም ነገር ግን መንግስት የራሱ የሆነ የፖለቲካ ሪዮት ዓለም ኖሮት መንቀሳቀስ እንደሚችለው ሁሉ እኛ ግን ያንን የሚንቀሳቀስባቸው ማናቸው ሪዮት ዓለሞች ማናቸው መንግስት ማለት ነው ማናቸው መንግስታት ቢመጡ የማህበረሰብን ፍላጎት የሚጫኑ መሆን የለባቸው ለማህበረሰቡ ጥቅም መቆም አለባቸው ብለን ሁሉ ጊዜ እንታገለ። ስለዚህ በማናቸው መንግስት ውስጥ አንድ አይነት ሐሳብ ነው የሚኖረው አንድ አይነት ሐሳብ የትኛውን ማለት ሪዮት ዓለም አሸንፎ የመጣ ሰው የመጣ መንግስት ሊመራ ይችላል ነገር ግን በዛ አመራር ውስጥ የማህበረሰብን ጥቅም ግን እንዳይነካ እንከላከላለን። ለህዝብና ለህዝብ ነው ምንሰራው የህዝብ ወገንተኝነት የህዝብ ወገንተኝነት ሁሉ ጊዜ የህዝብ ወገንተኝነት ላይ ያተኮረ እና ደግሞ ትኩረቱም በዛው መንገድ የተቃኘ ስለሆነ ማናቸውም ህጎች ሲወጡ ማናቸውም ፖሊሲዎች ሲወጡ ማናቸውም የመንግስት አሰራሮች ሁሉ በዚህ መንገድ እንዲሆኑ ግፊት እናደርጋለን እንቃወማለን መደገፍ ያለብን ቦታ ላይ ሁሉ ደግሞ እንደግፋለን ተባብረን መስራት ያለብን ቦታ ላይ ሁሉ እንተባበራለን። ስለዚህ በወቅቱ የነበረው የአስተሳሰብ ችግር ነው። ስለዚህ የአስተሳሰብ ህግ ሆኖ ሲወጣ ደግሞ በዛ መንገድ ወጣ። የ730 ጉዳይ የ1090 ጉዳይ በዋናነት መንግስታት ሲመሰረቱ በኢትዮጵያ እንግዲህ እንደምናውቀው የአውቶክራት ወይም ደግሞ ብዙም የህዝብ ተሳትፎ የሌለበት ራሳቸው ሁሉ ጊዜም የራሳቸው ድምጽ ብቻ የሚሰማበትና ራሳቸው የሚፈልጉት ነገር ብቻ የሚያደርጉበት አገር ነው ወይም መንግስት ነው የነበረውና ከዛ አንጻር እንደዚህ አይነት ሲቪል ሶሳይቲዎች ኢንጌጅ ሊሆኑበት አሰራር አልነበረም ወይም ልምዱ አልነበረንም። የዲሞክራሲ ልምምዳችን በጣም የወረደ ወይም ደግሞ ያልነበረ ነው። ይሄን ምለው እንደ መንግስት ነው እንደ ማህበረሰብ በጣም ብዙ አይነት ጥሩ አይነት ሴቶች ያሉን ቢሆንም ግን መንግስታቱ በዛ መንገድ የተቃኙ አልነበሩ መተቸትን እና ተቃውሞን ማይቀበሉ የስ የማህበረሰቡ ነጸብራቅም አልነበሩ። የቤተ መንግስት ቅኝቱን ስናይ የአደረጃጀታቸውን ስናይ ብዙን ተቃራኒ ነው የነበረው እና በጉልበት የማሰብ ሁሉ ጊዜም ደግሞ ተጽዕኖአቸው በጣም ከፍተኛ የሆነ የሌላን ድምጽ ያለ መስማት ያለ መተባበር ነገር ይታያና ሌላውንም ያለ ማመን ሁሉ ጊዜም ቢሆን ራሳችንን የሚል አሳቤ የነበረበት ሁኔታ ነውና ያንን በሚመለከት የሲቪል ማህበራቱ የራይት ቤዝ አፕሮች ወይም ደግሞ ከመብት ጋር ተያይዘው የሚሰሩ ስራዎችን ለመስራት በተደራጁ ጊዜ በዛ መንገድ ስራቸውን እንዳይሰሩ ወይም ደግሞ አቅም ፈጥረው ስራቸውን እንዳያከናውኑ ሊያደርግ የሚችል ህግ ፈጠሩ ማለት። ስለዚህ በዛ ሁኔታ ውስጥ 1090 የሚለውን አንቀጽ ሲያስገቡ 621 2001 ላይ የሲቪል ማህበራት ወይም ደግሞ በድሮ አጠራር የበጎ አድራጎት ማህበራት ብለን የምንጠራቸው የኢትዮጵያዊነት ስያሜ የተሰጣቸው ወይም ዜግነታቸው ኢትዮጵያ የተደረገው
አብዛኛውን ወይ ነው 90%ን ከኢትዮጵያ ስለሚሰበስቡ ነው። መጀመሪያ ለተመልካቾቻችን ግልጽ ለማድረግ የህጉ ሲወጣ ከዚህ በፊት ያልተለመደና አዲስ ነገር ነው ይዞ የወጣው። የድርጅቶቹ በሚያገኙት ፈንድ በሚያገኙት ገንዘብ መሰረት ተደርጎ ዜግነት ተሰጣቸው። የኢትዮጵያ ነዋሪ፣ የኢትዮጵያውያን ድርጅት እና የውጭ በሚል በሶስት ተከፈሉና የኢትዮጵያውያን ምንድናቸው? የኢትዮጵያ ነዋሪ ምንድናቸው? የውጭ ምንድናቸው? ሚለውን ለተመልካቾች ሶስት አደረጃጀት ነው የነበረው። እንዳልከው የኢትዮጵያ በጎ አድራጎት እና ማህበራት ድርጅት ተብሎ የሚጠሩት አብዛኛውን ወይም ደግሞ 90%ን ከአገር ውስጥ የሚሰበስቡ ናቸው። ገቢያቸውን ማለት ስራ ለመስራት የሚጠቀሙበት ገንዘብ የሚያስችለው በጀት ከአገር ውስጥ የሚሰበስቡ 90%ን ያ ማለት ከውጭ 1 ሚሊዮን ብር ማግኔት ቢችሉ ከኢትዮጵያ 9 ሚሊዮን ብር የመሰብሰብ ግዴታ ተጥሎባቸዋል። ይሄን መሰረት አድርገው ነው መስራት የሚችሉት። ይሄን መሰረት አድርገው ብቻ ነው መስራት የሚችሉት። ስለዚህ በሰብአዊ መብት ዙሪያ፣ በዲሞክራሲ፣ በሰላም፣ በሴቶች መብቶች፣ በወጣቶች ዙሪያ ለመስራት ከመብት ጋር ተያይዞ ይሄን መከተል ግዴታ ነበር። ይሄን ካላከበሩ ይዘጋሉ። ስለዚህ ብዙ ሲሰሯቸው የነበሩ ስራዎች በዚህ አማካኝነት በኢትዮጵያ ውስጥ ከመብት ጋር ተያይዞ ስራዎችን ለመስራት መንግስትን የመፍራት ለምዱም ደሞ አልነበረንም። እንዳጠቃለን የገንዘብ አቅምም ማጣት ችግር፣ ሰራተኛ መቅጠር፣ ለቢሮ መክፈል yes እንደው የገንዘብ አቅም እንኳን አለ ቢባል አንዳንድ ድርጅቶች ባለሀብቶች ይሄንን ለመስጠት ብዙም ላይቸግራቸው ይችላል። ግን ፍርሃቱ አለ። ከመንግስት ጋር የሚደርስብኝ ጫና አለ፣ ቢዝነሴ ሊበላሽ ይችላል ብሎ ያስብ ይችላል፣ አጠቃላይ ማህበራዊ ህይወቴም ሊናጋ ይችላል ብሎ ስለሚያስብ ለመስጠት ፈቃደኛ የሚሆን ማካል የለም፣ ልምዱም የለም። ፎር ዛት ማለት የሀገር ውስጥ ልምድ በጣም አነስተኛ ለበጎ አድራጎት ድርጅት። የኛ ሁን እንደ እምነትም እንደ አስተሳሰብ እንደ ባህልም ሰው ገንዘብ ሲሰጥ ለበጎ አድራጎት ገንዘብ ሲሰጥ ለሚበላ ለለመነ ሰው ወይም በቅርቡ ለሚያቀው ሰው ይሰጣል እንጂ ለተቋም እንደ ተቋም ለዛው መብት ላይ ከመንግስት ጋር እየተጋፈጠ መብት ላይ ይሰራል ለሚል ድርጅት መስጠት አስፈሪም ነው። የተለመደም አይደለም። ስለዚህ ከዛ አንፃር የዜግነታቸው 90%ን ከዚህ ስለሚሰበስቡ የኢትዮጵያዊነት ዜግነታቸው አልተነፈገም። ግን ምንድነው የሚሰጣቸው ጥቅም? ማለት የ90% ከኢትዮጵያ የሚሰበስቡ ምን ምን ኤሪያዎች ላይ እንዲሳተፉ ተፈቀደ? ሌሎችስ ምን ክልከላ ተደረገባቸው? እንግዲህ በዚህ ረገድ 190 የሚለው አፕላይ የሚደረግባቸው ተግባራዊ የሚደረግባቸው ድርጅቶች ከመብት ዙሪያ ጋር ተያይዞ የሚሰሩ ስራዎች ናቸው። በሰላም ዙሪያ የግጭት አፈታት ወይም ደግሞ የሰላም የዲሞክራሲ ፖለቲክስ ኢሹዎች ላይ እንዲሳተፉ የፖሊሲ ኢሹዎችን ለመስራት የሚያስቡ ሲሆኑ ነው። ሌላው በሴቶች መብቶች ዙሪያ እንደዚሁ ኢትዮጵያ ውስጥ ያላደጉ ሀገራት ላይ የሴቶች መብት ብዙ ጊዜ የሚከበር አይደለምና እዛም ላይ ሊሰሩ የሚችሉ የሲቪል ማህበራት ወይም ደግሞ በድሮ አጠራሪ በጎ አድራጎት ማህበራት በሙሉ 191 እንዲከተሉ ይደረጋል። ስለዚህ የኢትዮጵያዊነታቸው በዛ መንገድ መከበሩ ምንም የሰጣቸው ጥቅም የለም ተጉዳቶች። ምክንያቱም ይሄኛውን ኢትዮጵያዊነታቸው ለመንፈግ ነው ለነዚህኞቹ ኢትዮጵያዊነታቸውን አሰርት ያደረገው። ስለዚህ ሌላው ደግሞ 90%ና እስከ 100% ሜደርስ የሚችለውን ከውጭ የሚያመጡት ድርጅቶች ደግሞ የኢትዮጵያ ነዋሪዎች ተብሎ ነው ስያሜ የተሰጠው። እና ያ ስያሜ ቀላል አይደለም። ኢምፕሊኬሽኑ ከውጭ ስለምታመጡ እናንተ የውጭ አገልጋይ ናችሁ፣ ከኛ ጋር ብዙም የሚያገናኛችሁ ነገር የለም አይነት የሳይኮሎጂ ሁላ እንትናል ጫና አለው። መስራቾቹ ባለቤቶቹ ኢትዮጵያውያን ቢሆኑም ፈንዱን የሚያመጡት ከውጭ ከሆነ ከ90% በላይ ፈንዱን ከውጭ የሚያመጡ ከሆኑ የኢትዮጵያ ነዋሪዎች ተብለው የተሰየሙት ተብሎ ነው የሚሰጠው። ስለዚህ ዳይሬክተሮቹም ሰራተኞቹም ገንዘቡ የሚደርሳቸውም ኢትዮጵያዊ ሆነው ሳለ ነገር ግን የኢትዮጵያ ነዋሪዎች ማለት ይሄ ምንድነው
በጥቅሉ አንፈልጋችሁም የሚል ራሳችሁ ፈቅዳችሁ ስለፈለጋችሁ ገባችሁበት እንጂ እንደኛ እንደ መንግስት የምንፈልገው አደረጃጀት አይደለም የሚል የጎላ ኢምፕሊኬሽን አለ። ስለዚህ እንደማይፈልገን ያወቀነው ነው የምንሰራው የነበረው። ያ እንግዲህ ከባድ ጉዳት ነበረው ማለት ነው። እንዲያውም 1990 ላይ የነበሩት ከጅምሩ ለመስራት የሚያስችል አቅም ስላጡ በፍጥነት ከኤሪያው ወጥተዋል። ነገር ግን እነዚህ የኢትዮጵያ ነዋሪዎች ተብለው የተመዘገቡት ድርጅቶች ግን 730 የሚባል ሌላ አደረጃጀት አለ። 730 መሆኑ በራሱ ችግር አልነበረም ከቁጥር አንጻር። የፈንድ አጠቃቀም ላይ ማለት ያለ 100 ብር ካለ 100 ሺህ ብር እንደ በጀት ተመደበልህ፣ 30 ሺህ ብሩን ለአድሚን፣ 170 ሺህ ብሩን ደግሞ ለፕሮግራም መጠቀም አለብህ ወይ ለፕሮጀክት መጠቀም አለብህ ነው ሳቢው። አድሚን ስንል ለተመልካቾቻችን ግልጽ እንዲሆን የቢሮ ወጪ። ኦኬ። ያ አድሚን ብለን ስናስብ በአዋጁ ወይም ደግሞ በመመሪያው 730 ለመደንገግ የወጣው መመሪያ ላይ ስናየው የክፍፍሉ ወይም ደግሞ ካታጎሪ ብለን የምንሰራው አድሚን ብሎ የዘረዘራቸው ነገሮች በሙሉ ፕሮጀክት የፕሮጀክት ጽንሰ ሐሳብ ያላቸው ናቸው። አንድ የፕሮግራም ወይም ደግሞ የፕሮጀክት ሰራተኛ ሲኖር ፕሮጀክቱ የተሳካ እንዲሆን ፕሮጀክቱ ለተጠቃሚዎቹ የተሻለ ጠቀሜታ እንዲሰጥ የሚነድፍ ነው። ስለዚህ ሙሉ ሐሳቡ፣ ጽሁፉ፣ ሪፖርቱ ዋቴቨር ከፕሮጀክት ጋር የተገናኘ ነው። ነገር ግን እንደ አድሚን ወይም ደግሞ ልክ እንደ የቢሮ ስራ ብቻ ተደርጎ የሚታሰብበት ነውና ሁሉም ደሞዝ እንደ አድሚን የሚታሰብበት ነበር። ሌላው አቶ አህመድ ሌላውን ተመልካቾቻችን የተወሰነ አረፍት አግኝተው ስንመለስ እንድናነሳው ተመልካቾቻችን ከአቶ አህመድ ጋር በነበረን ቆይታ የአዋጅ ቁጥር 621/2001 ሲወጣ የነበረው የመንግስት ሳቤና መንፈስ እንዲሁም ደግሞ በአዋጁ ላይ የተካተቱ በጣም አስቸጋሪና ማያሰሩ ሁኔታዎችን በተወሰነ ደረጃ አይተናል። ከአረፍት በኋላ ስንመለስ አዋጁ በተግባር የትኞቹን ድርጅቶች እንዲዘጉ አደረገ፣ ምን ምን ችግሮችን ፈጠረ የሚለውን ተመልሰና ያለን ካፍታ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁ። Minber TV ሁለንተናዊ ከፍታ። ተመልካቾቻችን ተመልሰን መጥተናል። ከአቶ አህመድ ጋር የሚኖረን ውይይት ይቀጥላል። አቶ አህመድ አስቀድመን በህጉ ላይ የ730 አሰራር የመጣው ክፍተትና ችግር እያየን ነበር፣ ከሱ እንቀጥል። መልካም። እንግዲህ ያው 730 የነበረው ሁኔታ ካሳሰቡ የመነጨ ስለነበረ ሲቪል ማህበራቱ በኢትዮጵያ ውስጥ እንቅስቃሴያቸው የተገደበ እንዲሆን ዴሊበሬትሊ ወይም ደግሞ ታቅዶበት ታስቦበት የተሰራ ስራ ነው። እና 730 እንዳልኩ በራሱ ችግር አልነበረ። ግን 730 በ30 ውስጥ የሚገባና በ70 ውስጥ የሚገባው ነገር ስናይ በ70 ውስጥ መግባት ያለባቸው ወይም ደግሞ እንደ ፕሮጀክት መታሰብ ያለባቸው ሳቢዎች ሁሉ በ30 ውስጥ እንዲገቡ ተደርጓል። ስለዚህ አሁን እንደምሳሌ መውሰድ ብንችል ሞኒተሪንግ ኤንድ ኢቫሉዌሽን የምንለው ወይም ደግሞ የክትትልና ድጋፍ ስራዎችን ለማድረግ አንድ ፕሮጀክት ክፍለ ሀገር ላይ አንድ ክልል ላይ ፕሮጀክት ይኖርሃል እና ያንን ፕሮጀክት ለመከታተል ትወጣለህ። ምን ደረሰ? ምንድን ነበር እጥረቱ? ምን ብናደርግ የተሻለ ይሆናል? ችግሮች ካሉ እንዲቀረፉ ለማድረግ ወይም ደግሞ የተሻለ ስራ ለመስራት የሚያስችል ቪዚት ወይም ደግሞ ጉብኝት ነው የምታደርገው። ያ ማለት ለተጠቃሚዎቹ የሚደርሰው ነገር የተሻለ እንዲሆን ከማድረግ
የመነጨ ሐሳብ ነው። ያሰማራቸው ሰዎች አሉ፣ ሲሰሩ የነበሩ ሰዎች አሉ፣ የተለያዩ ዲፓርትመንቶች ኖራሉና እነዛ ስራቸውን በአግባቡ እየተወጡ ነው አይደለም። ተጠቃሚው በዚህ ፕሮጀክት ውስጥ የተሻለ ነገር ሊያገኝ የሚችልበት ነገር የተፈጠረ ነው አይደለም የሚለውን ለመገምገም ነው። እሱን ቅኝት ለማድረግ የምታረገው ወጪ እንደ አድሚን እንዳስተዳደሩ ወጪ ታሰባል። ያ ማለት ፕሮጀክቱ ፌል እንዲያደርግ መሰረት ይሆንብሃል ማለት ነው። ወይም ደግሞ የታሰበው አላማ እንዳይሳካ አስቸጋሪ ነገሮች ይፈጠራል። ስለዚህ ሞኒተሪንግ ለማውጣት ሰዎች አይደፋፈሩ። ወይም ደግሞ ለሞኒተሪንግ ይወጡ ለሌላ ስራ እንደወጡ አድርገው እዛ ሂሳባቸው ሊያደርጉ ይችላሉ። በዚህ ጊዜ ስራቸውን በአግባቡ አልሰሩም፣ እጭት አድርገዋል፣ ወይም ደግሞ አጭበርብረዋል ምናምን የሚሉ ነገሮች ይመጣሉ። ቀደም ለማሳተን እንደሞከርኩት የፕሮጀክት ሰራተኞች አሉ። ሙሉን ሐሳባቸው የሚሰሩ ስራ የሚጽፉ ጽሁፍ በሙሉ ከፕሮጀክት ጋር የተያዘ ነው። ስለዚህ እነዛ የፕሮጀክት ሰራተኞች ሰራተኛ ስለሆኑ ብቻ ደሞዝ ስለሚከፈላቸው ብቻ ያስተዳደሩ ወጪ ተብሎ ደሞዝ ተብሎ የሚጠራ ነገር በሙሉ ያስተዳደራዊ ወጪ ይሆናል። ስለዚህ ድርጅቶች 70-30ቸውን ጠብቀው ለመስራት አይችሉም። በጣም አስቸጋሪ ሁኔታ ነው። ከትምህርትና ስልጠና ጋር በተያያዘ እኔም ራሴ ማስተዋውሰው የትምህርት ስራው የፕሮጀክት ስራ ነው፣ ችግር የለም ፕሮጀክት ውስጥ ይገባል። አስተማሪውና አሰልጣኙ ግን ለሱ የምታወጣው ወጪና ክፍያ ወይ ትራንስፖርት ግን ያስተዳደራዊ ወጪ ተብሎ ከፍተኛ ጥያቄ ቀርቦ ህጉም ራሱ የተወሰነ ማሻሻያ እንደተደረገበት አስተውሰናል። አዎ። እና ለትሬኒንግ ወይም ደግሞ ስልጠና የሚባሉ የአይምሮ ስራዎች ላይ የሚሰሩ ስራዎች ስለማይበረታቱ የአይምሮ ስራ ላይ ትኩረት አድርጎ የሚሰራ ድርጅት ለትሬነር ወይም ደግሞ ለአሰልጣኝ የምትከፍለው ክፍያ ያስተዳደራዊ ወጪ ተደርጎ ይታሰባል። ያ ማለት 30 አለው እንጂ በጽሁፍ ኦልሞስት በእሳቢያችን 70 ለአድሚን እንዲሆን 70% እንደዛ አይነት አስተዳደራዊ አይነት ሆኖ ነበረ እንትን የሚባለውና ይሄ በጣም አደጋች ሆነ እና ድርጅቶች ሰርቫይቭ እንዳያደርጉ በገበያው ላይ እንዳይቆዩ ለማህበረሰቡ ጠቀሜታ እንዳይሰጡ የተደረገበትን ሁኔታ እናስተዋሳለን። ስለዚህ በዛ መሰረት ድርጅቶች ለማህበረሰቡ ጥቅም የሚያስገኙ ስራዎችን ለመስራት አዳዲስ ድርጅቶችም እንዳይመጡ ሲያደርግ ነበር። ከፍተኛ እንቅፋት ሲፈጠር ነበር። ከዚህ ጋር ተያይዞ አቶ አህመድ በተግባር ሜዳው ላይ ይሄ የ70-30 አሰራር እንዲሁም ደግሞ የሀገር ውስጥ ወይም የኢትዮጵያውያን ማህበር ተብሎ የተመዘገቡ ድርጅቶች ፈንድ ለማግኘት በሚንቀሳቀሱበት ጊዜ የገጠማቸውን ችግር ቢሮቸው ድረስ ሄደን ያናገርናቸዋሉ። እስቲ አይተን የተወሰነ እንመለስ። ተመልካቾቻችን በ70-30 እና እንዲሁም በህጉ ቀድሞ በነበረው ህግ አሰራር ላይ ተቸግረው እስከ እስር ድረስ አጋጥሟቸው የነበረው ድርጅት ኃላፊ አናግረን ተመልሰን እንመጣለን። ስሜ ወይዘሮ ሰናይት ድንቁ ይባላል። የእንድኛ ድርጅት ስም ንረዳዳ የአረጋውያን በጎ አድራጎት ማህበር ይባላል። ከተመሰረተ ከዛሬ በ1990 ዓመተ ምህረት ነው። ያው መስራቿ ወይዘሮ ንጋት አስፋው ትባላለች። ስትጀምር በ10 አረጋውያን ነው። በቤተሰቦቿ ግቢ የአበባ ችግኝ ትሸጥ ነበርና ከዛ በምታገኘው ገቢ 10 አረጋውያንን በመደገፍ ነው ማህበሩን ያቋቋመችው። የቤተሰቦቿ መኖሪያ ቤት ነው። የነሱ ካለ ያለ ይሄንን መኖሪያ ቤት ለአረጋውያን ድጋፍና እንክብካቤ እንዲውል የተሰጠን ቤት ነው። በዋናነት ያው የሚሰራው አራዳ ክፍለ ከተማ፣ ጉለሌ ክፍለ ከተማ፣ አዲስ ከተማ ክፍለ ከተማ ላይ ነው። በመሰረታዊነት አረጋውያን የሚያስፈልጋቸው መሰረታዊ የምግብ፣ የአልባሳት፣ የመጠለያ ድጋፍ ያደርጋል። በየወሩ ለአረጋውያን የምግብ ድጋፍ፣ ለአንድ ሰው የሚያስፈልገውን የወር አስቤዛ ድጋፍ ያደርግላቸዋል። ከዛ ውጭ አብዛኞቹ ይሄ ደይ ሴንተር ነው የመጡ እዚህ ከኮቪድ በፊት ኮሮና ከመግባቱ በፊት እዚህ የመጡ ምሳ ይበላሉ፣ ይውላሉ፣ ሻይ ቡና ይጠጣሉ፣ እርስ በርሳቸው ይጫወታሉ። ና በአሁን በኮሮና ምክንያት ሁሉም በየቤታቸው ቀርተዋል። አብዛኞቹ በወር አንድ ጊዜ ነው የሚመጡት። መጥተው የምግብ አገልግሎት ያገኛሉ። በየወሩ ለአንድ ወር የሚበቃቸውን አስቤዛ በየቤታቸው ይዘው ይሄዳሉ።
መኖሪያ ቤታቸውን ጥገና እናደርግላቸዋለን። አብዛኛዎቹ ደግሞ የቀበሌ ቤት ውስጥ ስለሆነ በወራዊ ክራይ እንከፍላለን። ወራዊ የመንግስት ክራይ ክፍያ እናደርጋለን። ህክምና ነጻ ህክምና ከቅዱስ ጳውሎስ ሆስፒታል ጋር በመተባበር አረጋውያን ነጻ ህክምና እንዲያገኙ ይደረጋል። በአመት ሁለት ጊዜ የአልባሳትና የጫማ ድጋፍ ይደረግላቸዋል። ከዛ ተጨማሪ ደግሞ አረጋውያን የተረጂነት ስሜት እንዳይሰማቸው አቅማቸው በፈቀደ የተለያየ ስራ ውስጥ እንዲሳተፉ ይደረጋል። ስለዚህ እዚህ ባልትና ያዘጋጃሉ፣ ሽመና ስራ ይሰራሉ፣ ምግብ የሚያዘጋጁት፣ ወጥ ቤት ጽዳት፣ የተለያዩ ስራዎች ላይ ለእነሱ ደሞዝ እየተከፈላቸው እነሱ መስራት የሚችሉትን ስራ እነሱ ድጋፍ እንዲደረግላቸው ይደረጋል። ና መስራት የሚችሉት ይሰራሉ። አልጋ ላይ የቀሩት ምንም ድጋፍ የሌላቸው ደግሞ ምግብ፣ አልባሳት፣ ይሄ ድጋፍ ይደረግላቸዋል። ቅድም እንደነገርኩ ያው እርስ በርሳቸው ይረዳዳሉ። ና እዚህ ሲመጡ ስራ ብለው ነው የሚመጡት። ጥጥ ይፈትላሉ፣ ቡና ያፈላሉ፣ የባልትና ስራዎችን ያዘጋጃሉ፣ የሽመና ስራዎችን ይሰራሉ። አቅማቸው የሚፈቅደውን ያው የተረጂነት ስሜት ስራ ቦታ ልሂድ ብለው ነው እርዳታ ቦታ ወይ እረዳለው ሳይሆን መስሪያ ቤት ልሂድ ብለው ነው የሚመጡት። እና መጥተው በአቅማቸው ሰርተው ይሄዳሉ። እንደገና እርስ በርሳቸው ምሳ በልተው ቡና ጠጥተው እርስ በርሳቸው ይሄ እንደዚህ አይነት ቦታ ላያገኙ ይችላሉ። አይደለም ለአረጋውያን ለወጣት ራሷን ራሱ የሚገናኝበት ቦታ አዲስ አበባ ላይ ማግኘት ከባድ ነው እና እነሱ ግን አረጋን ናቸው። እዚህ መጥተው እርስ በርሳቸው ተጫዋውተው እዚህ ውለው ጸጉራቸውን ታጥበው ልብሳቸውን አጥበው ገላ መታጠቢያም አላቸው። ይሄን ታጥበው ውለው ማታ 11 ሰዓት ላይ ወደ ቤት ይሄዳሉ እና ለእነሱ ይሄ ትልቅ ደስታ ነው። አሁን በኮቪድ ምክንያት መዘጋቱ ብዙዎች እየመጡ መቼ ነው የሚከፈተው መቼ ነው የምንገባው ብለው ይጠይቁናል። ግን እኛ ያው ከእነሱም አንጻር እድሜያቸውም ስለገፋ ያለንም ቦታ በጣም ጠባብ ስለሆነ ከበሽታው አንጻር ወደዚህ ማስገባ ፈርተን በወር አንድ ጊዜ የምግብ አገልግሎት እሱን ብቻ ነው ይዘው የሚሄዱት። አንዳንድ ፕሮግራም ሲኖረ እንደዚህ ይመጣሉ። የተወሰኑት ግን ስራ ላይ እንዲሳተፉ እንዳይሰሩ እየመጡ ይሰራሉ። ያው ቦታው እንደነገርኳችሁ የማህበሩ መስራች ወይዘሮ ንጋት አስፋው ትባላለች። የእሷ የቤተሰቦቿ ግቢ ነው። ማህበሩ ከተመሰረተ ጊዜ አንስቶ ለዚህ አገልግሎት በቃ ማህበሩ ራሱን ችሎ የራሱ ቦታ አግኝቶ ወይ መንግስት ድጋፍ አድርጎለት እስኪወጣ ድረስ ለዚሁ አገልግሎት በነጻ የተሰጠ ቦታ ነው። ኪራይ አንከፍልበትም፣ በነጻ ቦታው የተሰጠ ነው ለዚሁ አገልግሎት ተብሎ ማለት ነው። ቤተሰቦቿ ለእሷ ድጋፍ አድርገውላት ይሄኛውን በዚህ ነጻ ነው፣ ክፍያ አንከፍልም ማለት ነው። አረጋኖቹ የሚሰሩት ስራ የባልትና ስራ ይሰራሉ። ከዛ ውጭ ሴቶቹ ጥጥ ይፈትላሉ። የጥጥ ፈተላ ፕሮግራም አለ። ምንጣፍ የተጋጃ ምንጣፍና ጋቢዎች፣ የተለያዩ ጋቢዎች ይሰራሉ። እዚህ ራሱ የምታዩት መጋረጃ የትራስ ጨርቆች እዚሁ የተሰራ ነው በአረጋውያን። እዚሁ ሽመና ክፍል አለን። እዚሁ የተሰራ ነው እና አቅማቸው የፈቀደውን ያን ይሰራ። ከዛ ውጭ ወጥ ቤት ሰራተኛ ለአረጋውያን ምግብ የሚያዘጋጅ ወጥ፣ ይሄንን ጽዳት ላይ እነሱ ነው የሚሳተፉት። አብዛኛውን ስራ እነሱ መስራት እስከቻሉ ድረስ ሌላ ሰው ከሚቀጠር እነሱ ተከፍሏቸው ያንን ይሰራሉ፣ ስራዎቹ ማለት ነው። አቅማቸው የፈቀደውን ስራ ይሰራሉ። ገቢውን በተመለከተ ያው የአባላት በዋናነት ሄልፔጅ ኢንተርናሽናል የሚባል ድርጅት ማህበሩ ሲቋቋም ጀምሮ ድጋፍ ያደርግልን ነበረ። ሄልፔጅ እንዳቆመ ማዘር ትሬዛ የሚባል ድርጅት አለ። አሁን የአረጋውያንን ወርሃዊ የምግብ ድጋፍ የሚያደርግልን ማዘር ትሬዛ የሚባል ድርጅት ነው። ከዛ ውጪ ብዙ አባላት አሉን። በየወሩ ከአስር ብር ጀምሮ በአመት 120 ብር ክፍያ የሚያደርጉ አባላት አሉን። ከዛ የሚገኝ ነው። በተጨማሪ ደግሞ አርቲስቶች በዓል በመጣ ቁጥር አበባዮሽ ወይ እንቁጣጣሽ እንደ ተለያየ በዓላት ሲኖር የገቢ ማስገኛ ፈንድሬዝ እያደረጉ ከዛ የሚያደርጉልን ድጋፍ አለ። ሌላ ድርጅቶች ተጨማሪ ለምሳሌ ጌች ኮሌጅ፣ ኩዊንስ ኮሌጅ አመታዊ የድርጅት አባል በመሆን ክፍያ ይከፍላሉ እና እንደዚህ ባንኮች ድጋፍ አድርገውልን ያውቃሉ። እንደዚህ ከግለሰብ ከድርጅት የሚገኝ ድጋፍ ነው። ማህበሩ ተቋቋሙ ከሌላው ድርጅት የሚለየን አረጋውያን ተረጂ ብቻ አይደሉም። ቁጭ ብለው ድጋፍ የሚጠብቁ ብቻ አይደሉም። መስራት የሚችሉት በገቢ ማስገኛ ስራ ውስጥ እንዲሳተፉ ይደረጋል። ከዚህ ማዕከል ውጭ መንግስት ቦታ እየሰጠን በተለያየ ገቢ ማስገኛ ተደራጅተው ያሉ አረጋውያን አሉ። ሻወር ቤት አስገንብተን አረጋውያን እዛ ቁጭ ብለው ሻወር ቤቱን ማጽዳት፣ ገንዘብ መቀበል፣ ትኬት ቆርጠው እዛ እያስገቡ ሻወር ቤት አገልግሎት ይሰጣሉ። ከዛ ውጭ እንጀራ እየጋገሩ ለሆስፒታል ለራስ ደስታ ሆስፒታል ለረዥም ጊዜ እንጀራ የሚያስረክቡት እነሱ ነበር። ዳቦ ማሽን አላቸው፣ እንጀራ ይጋግራሉ። ለሆስፒታሉ እንጀራ ዳቦ እየጋገሩ ለህሙማን ያቀርባሉ፣ ገቢ ያገኛሉ። በጨረታ ተሸንፈው ሁለት አመት ድረስ ያን ሲሰሩ ነበር። ስምንት የሚሆኑ ግሩፕ አሉ። በግ እያደ
እየደለቡ የሚሸጡ ባልትናዎችን ያዘጋጁ ከዚህ ውጪ መንግስት ሄድ እየሰጠን እኛ መነሻ ገንዘብ ስልጠና እየሰጠናቸው የሚሰሩ አሉና የተለየ ብየምለው እርዳታ ብቻ አይደለም መስራት የሚችሉት አረጋውያን ስራ እንዲሰሩ ይደረጋልና ያ ትልቅ የተለየ ነው በያስባለሁ። ከዚህ በፊት ያው ከበጎ አድራጎት ኤጀንሲ ጋር የተለያዩ ህጎች ነበሩ። ያኛው ህግ ግን ብዙ በጎ አድራጎት እንዲሰራ የሚያበረታታ አይደለም። አዲስ ለመክፈት አይደለም የነበረው የበጎ አድራጎት ድርጅት ራሱ ብዙ ለስራ ምቹ አልነበረም። ህጎቹ 70-30 ከሚለው ብንነሳ ከባድ ነው። ገቢ ለማሰባሰብ ስራዎችን ለመስራት ትንሽ ህጉ ከባድ ነው። አሁን ላይ ግን ብዙ ህጉ የተሻሻለ ነው። ብዙ ስራዎችን ለመስራት የሚያነሳሳ ነው። ለምሳሌ ከዚህ በፊት የገጠመ ችግር ነበረ። በኤግዚቢሽን ማዕከል አንድ ፈንድሬዝ ለማድረግ የተለያዩ ድርጅቶች በጋራ ሆነን እንትን ኤግዚቢሽኑን ያዘጋጀው ሰው ነጻ ቦታ ሰጥቶን ያ ክፍያ አለው ሰው ነጋዴ ከፍሎ ነበር የሚገባው። እኛ ግን ለብዙ በጎ አድራጎት ድርጅቶች ነጻ ቦታ ተሰጥቶን እዛ ላይ ማህበሩን ለማስተዋወቅ እንደዚህ አይነት ድርጅት በቃ ገቢ በማሰባሰብ ማህበሩን በማስተዋወቅ ነው የሚያገኘው ገቢና እዛ ላይ ለማስተዋወቅ ማህበሩን ቦታ አግኝተን ሳለ ግን ህጉን ከሚፈቅደው ውጪ በቀጥታ መጥቶ ያው እኛ 14 ሚሊዮን ድርጅት ነው ሁሉም የዛ ድርጅት ስራ አስኪያጅ በጎ ፈቃደኞች ለጣቢያ መሄድ አለባችሁ ፍቃድ ሳታውጡ ነው ይሄን ያደረጋችሁት። ማህበሩ ራሱን የቻለ ፍቃድ አለው ፍቃድ አውጥተን ነበር ግን ቀጥታ ፍቃድ አላወጣችሁም በሚል እንትን ብለን በቃ በህግ የተጠየቅንበት ሁኔታ አለ። ህጉም አግባብ አልነበረም የተጠየቅንበት መንገድ። መጀመሪያ እዛ ያጠፋነውን ጥፋት የቃል ማስጠንቀቂያ ከዛ ደግሞ የጽሁፍ ማስጠንቀቂያ ከዛ ስራውን እንዳንሰራ የሚያግድ ነበርና ቀጥታ ግን እኛ ማረሚያ ቤት ነው ለሶስት ቀን ቆይተን በዋስ ተብሎ እያንዳንዳችን 10-10 ሺህ ብር ከፍለን በዋስን የተለቀቅን ህጉ ላይ ማለት ነው። ያ ሁሉም ማህበራት ፍቃድ ነበርን ፍቃድ ይሄ እንትን በጎ አድራጎት ስራውን ለመስራት ፍቃድ አለን ግን እሱ ብቻ ፍቃድ አስፈልጊ አይደለም ፈንድሬዝ ለማድረግ ተብሎ በፊት የነበረው ህግ ላይ እንደዛ የሚል ህግ ስለነበር ፈንድሬዝ ገቢ ማስገኛ ለማስገኘት ራሱን የቻለ ፍቃድ ማውጣት ነበረባችሁ በሚል በዛ ምክንያት ነው እንትን ህግ ጥሳችኋል ተብሎ ወደ ማረሚያ ቤት እንትን ያልነው ማለት ነው። አስቀድመው የነበሩት ህጎች የነበሩት ችግር ያው 70-30 ሚል ህግ ነበር። ስራዎችን ለመስራት በጣም ያግደን ነበር። የምናገኘውን ገቢ 70-30 ብለን ነው የምንወስነው። ለምሳሌ 10-90 የሚባል ነበር። ከውጭ ሀገር 90% ሰብስበን ከሀገር ውስጥ ደግሞ 10% የሚሰበሰብበት ነበርና ያንን ለማግኘት ከባድ ነበር። ከሀገር ውስጥ 10% ከውጭ ሀገር 90% የሚለው ማለት ነው። 70-30 ደግሞ ያው እንትን ነው ከምናገኘው አጠቃላይ ገቢ 70%ን ለፕሮግራም ማዋል አለባችሁ፣ 30%ን ለአድሚን ኮስት ለተለያዩ ኮስት ማዋል አለባችሁ የሚል ህግ ነበር እና ያ ከባድ ነው። ሰራተኛ እኛ እንዲሁም ለእኛ እንዲሁም ጥሩ አጋጣሚ ነው። ቢሮ ክፍያ ያን ያህል ስላልነበረብን ብዙ ጉዳት የለውም። ለሌላ ግን በጎ አድራጎት ተከራይቶ ለመስራት ይከብዳል። አድሚን ኮስት ውስጥ ነው የሚገባው 30% እና 70% አድሚን። ብዙዎቹ አድሚን ፕሮግራም ሰራተኛ ለመቅጠር የተለያዩ ስራዎችን ለመስራት ከባድ ነበር 70-30 ፕሮግራሙ ማለት ነው። ከንብረት ጋር በተያያዘ ማንኛውም ንብረት ለማስወገድ የግድ በጎ አድራጎት ኤጀንሲ ማስፈቀድ አለብን። አንድ ነገር አገልግሎት ባይሰጥም ወይ ኪራይ ተከራይተን ወይ ቦታ እንትን ብለን ይቆማል እንጂ መሸጥ ወይ ደግሞ መልሰን ሽጠን አገልግሎት ላይ ማዋል አይቻልም ነበር። አሁን አዲሱን ህግ በተመለከተ ግን ንብረቶችን ሽጠን ለፕሮግራም እንድንጠቀምበት ከሌላም ድርጅት ጋር ለምሳሌ አንድ ድርጅት ስራውን ዘግቶ ቢለቅ ቀጥታ ለበጎ አድራጎት ኤጀንሲ ነበር በፊት በነበረው የሚያስረክበው። አሁን ግን ተመሳሳይ ለድርጅቱ በደብዳቤ አሳውቆ ተመሳሳይ ለሆኑ ድርጅቶች ድጋፍ ማድረግ ይችላል። ለምሳሌ እኛ መኪና ከነበረን ወይ ትርፍ ካለን ለኤጀንሲ መስጠት አይጠበቅብን። ሽጠን ለፕሮግራም ማዋል እንችላለን ወይም እንደኛ ተመሳሳይ ላሉ ድርጅቶች ድጋፍ ማድረግ እንችላለን። እንደዛ ነው አሁን አዲስ በተሻሻለው ህግ ማለት ነው። ከአዲሱ ጋር በተያያዘ ገቢ ማስገኛ በጎ አድራጎት ድርጅቶች ገቢ ማስገኛ ስራ ላይ ሲታተፉ ልክ እንደ ነጋዴ ነበር ታክስ የሚቆረጥባቸው ማለት ገቢ ፕሮሰስ ነበረው። በፊት ገቢ ማስገኛ ስራ ለማውጣትም የራሱ የሆነ ፕሮሰስ ነበረው። አሁን ግን ማንኛውም የበጎ አድራጎት ድርጅት የገቢ ማስገኛ ስራ ላይ እንዲሳተፍ ህጉ ይፈቅዳል። ከዛም ተጨማሪ ከነጋዴ እኩል አይደለም ታክስ የሚቆረጠው 2% ከፍለን ከምናገኘው የገቢ ማስገኛ ስራ ላይ 2% ብቻ ከፍለን ስራውን እንድንሰራ ይፈቅዳል። የበፊቱ ህግ ላይ
ልክ ገቢ ማስገኛ ሲሰራ የራሱ የሆነ ስራ አስኪያጅ የራሱ የሆነ ሂሳብ ሰራተኛ የራሱ የሆነ ሁሉም ነገር በራሱን ችሎ እንዲንቀሳቀስ ቦታም ቢሮም የራሱን ቻለ ነበር የሚለው በአዲሱ ህግ ግን ለበጎ አድራጎቱ የሚሰራው ስራ አስኪያጅ ለበጎ አድራጎቱ የሚሰራው ሂሳብ ሰራተኛ ደርቦ መስራት ይችላል የገቢ ማስገኛውንም ያንንም መስራት ይችላልና አዲሱ ህግ በዚህ የተሻሻለው አለ እሺ ከመንግስት ያው ከዚህ በፊት አረጋን ስናደራጅ ሼዶች ድጋፍ ይደረግልን ነበር ያረጋን የገቢ ማስገኛ ስራ የሚሰሩበት ቦታዎችን በመንግስት ጥቃቅና አነስተኛ በኩል ድጋፍ ይደረግልናል አሁን ያንን ኢዲያ መሰገንን በቀጣይ ግን ማህበሩን በስፋት ለመስራት ይሄ በሰው ያው የመስራቹ የቤተሰቦቹ አቤት ነው በጣም ጠባብ ነው አረጋኖቹ እየመጡ የሚሉበት በጣም ትንሽ ሰው ነው የሚይዘውና በመንግስት በኩል ቦታ ቢሰጠንና ራሱን የማህበሩ ራሱን የቻለ ቦታ ኖሮት አረጋንም የተለያየ ስራ የሚሰሩበት ኢቭን ጎዳና ላይ የሆኑ አረጋን ለሳምፕል ትንሽ ሰው ምናኖርበት ይሄ በየቤታቸው ነው ያሉትና ቤት ለቤት ነው ድጋፍ የሚደረገውና አረጋን እየመጡ እዚህ የሚኖሩበት ሁኔታም ለማመቻቸት የራሱ የሆነ ቦታ ቢኖረው እና ሁሉ ጊዜ ደግሞ የሰው እጅ ከመጠበቅ ቦታው ላይ ማህበሩ የሚተዳደርበት የገቢ ማስገኛ ስራዎችን ለመስራት እናስባለና ያንን ከመንግስት በኩል ድጋፍ ቢደረግልን ህብረተሰቡም ያው ማህበሩ ረጅም አመቱ ነው ከ20 አመት በላይ አስቆጥሯል ስለዚህ ይሄም በህብረተሰቡ ድጋፍ ነው እዚህ የተደረገውና ማንንም ሰው በአመት 120 ብር ድጋፍ በማድረግ አረጋንን መደገፍ ይችላል ለአንድ አረጋን ያው እኛ እስከ 600 ብር ወጪ እናደርጋለን ለምግብና ያንን 2-3 ሰው ከቨር ያደረገ ብዙ ማንረዳቸው ተጠባባቂ ላይ ያሉ ብዙ አረጋን አሉ ማመልከቻ አስገብተው ግን እኛ ካቀም በላይ የሆነብን ማለት ነው በየቀኑ እርዱን ያሉ በቃ የሚመጡ አረጋን አሉና ያንን ህብረተሰቡ አንድ አረጋውያንን ለሶስት አንድ አረጋንን ለሁለት አቀም በፈቀደ መልኩ ህብረተሰቡ ድጋፍ ቢያደርግ ቀጣይነት ይኖረዋል አሁን እኛ ማዘር ትሬጃ የውጪ ድርጅት ነው ድጋፍ ነው እሱ ሲቆም ፕሮግራሙ ሊቆም ነው ህብረተሰቡ ግን ራሱ አንድም ሁለትም አረጋን ይያዘ ያንን ፕሮግራም ማስቀጠል ቢቻል ቀጣይነት ይኖረዋል የሚል እንትን አለ በእኛ ድርጅት ውስጥ እስካሁን ማህበሩ ከተቋቋመ ጀምሮ እስከ 800 የሚሆኑ አረጋውያን ድጋፍ ተደርጎላቸዋል ግን አረጋውያንን ብቻ አይደለም ድጋፍ እናደርገው አረጋውያንን ስንረዳ አብዛኞቹ የልጅ ልጆቻቸውን ያሳድጋሉ እናትና አባታቸውን በተለያየ ምክንያት ያጡ ከነሱ ጋር የሚኖሩ የልጅ ልጆች አሏቸው ለነሱ በየአመቱ የትምህርት ቤት ድጋፍ እናደርጋለን መንግስት አሁን አዲስ መጥቶ ለተማሪዎች ደብተር ዩኒፎርም ከመስጠቱ በፊት እኛ ለአረጋውያን የልጅ ልጆች የትምህርት ቤት ዩኒፎርም ደብተር የትምህርት ቤት ቁሳቁስ ድጋፍ እናደርግላቸዋለንና እነሱ አረጋን ብቻ አይደለም የልጆቹንም ድጋፍ እናደርጋለን ከዛ ተጨማሪ አድራሻችን ራስ ደስታ ሆስፒታል አካባቢ ወደ አልካኔ ጤና ኮሌጅ መውረጃ ነው እዛ ነው የምንገኘው ማንኛውም ሰው በፈለገበት ከሰኞ እስከ ቅዳሜ በስራ ሰዓት መጥቶ መጎብኘት አረጋውያንን ማየት ይችላል ሚንበር ቴሌቪዥን ይሄን ፕሮግራም እንድናስተላልፍ ስለፈቀደልን እናመሰግናለን ሚንበር ቲቪ ሁለንተናዊ ከፍታ ተመልካቾቻችን ተመልሰን መተናል በቪዲዮ ላይ እንዳያችሁት የበጎ አድራጎት ስራ ለመስራት የተመዘገቡ ድርጅቶች የተለያዩ ችግሮች ሲገጥማቸው ነበር ይሄንን ያጋጠማቸውን ችግሮች በተመለከተ አጠራ አድርገን ከአቶ አህመድ ጋር እንወያያለን አቶ አህመድ ቪዲዮ ላይ እንዳየኸው ለእስር ሁላ የተደረጉ ነበሩ እንዴት ታየዋለህ እስቲ እንዴት ነበር አሰራው አዎ እንግዲህ ለማነሳሳት እንደሞከር ነው ይሄ ያው አንድ ማሳያ ነው እንደማስረጃ ያው ብዙ እንደዚህ አይነት እንትኖች አሉ ያልወጡ ነገር ግን ኢንተርቪው እናደርጋቸው በጣም ብዙ ምን ሰማቸው ጉዶች ይኖራሉ እና ይሄ ያገር ወይም ደግሞ እንደ መንግስት ሲሰራ አንዱ ነው ብቻ ነኝ ማቀል አይነት ሐሳቤ ነው እና በዛ ሐሳቤ ውስጥ በህግ ይመጡብሃል ባሰራር ይመጡብሃል ህጉ እንደውም 730ም ሆነ ይሄ 621ም ሆነ እሱን ተከትሎ የመጡ መመሪያዎች
ብቻቸውን ጉዳት አላሳረፉ። የዛ ሞቲቭ ሰለባ የሆኑት የቢሮ ሰራተኞች የቢሮ ኃላፊዎች በሙሉ በዛ ቀኝት ስለሆነ ማናቸውንም ነገር ሁሉ ለማድረግ ወደ ኋላ ሚሉ አልነበሩም እና ለስር ሚዳርጓቸው ክፍለ ሀገር ድረስ ሄደው ከፖሊስ ጋር እንትን ያደረጉ የክልሉ መንግስቱ ላይ ሳይጠይቁ አስረው የሚመጡ ድርጅቶች የበጎ አድራጎት ስራ እንስራ ብለው የወጡ ሰዎችን አስረው የሚመጡ ከዛ በኋላ ደግሞ የዋስትና መብታቸው እንዳይጠበቅ ጥረት የሚያደርጉ በቅንጅት ነበር የሚሰሩት የነበረውና ከፍተኛ የሆነ ውርጅብኝ ነበር የነበረው እና ይሄ በጣም አስከፊው ነገር ለማህበረሰቡ ጥቅም እንስጥ ምናልባትም እኮ እነዚህ ሰዎች ስለ ፖለቲካ የሚያቁት ነገር በሌለበት መንግስትን የመጉዳት ምንም አይነት ኢንቴንሽን የላቸው ፍላጎቱም ሐሳቡም የላቸው ሰዎች በዚህ ህግ ብቻ ሰዎች ተደራጅተው እንዳይሰሩ ስለተፈለገ ብቻ እንግልት ይደርስባቸዋል። በሌላ በኩል አቶ አህመድ የመንግስት የክርክር ሐሳብ ይዘው የሚያነሱ ሰዎች የበጎ አድራጎት ስራ ላይ የተሰማሩ ድርጅቶች የእውነት የበጎ አድራጎት ስራ እየሰሩ ሳይሆን በአንድ በኩል የራሳቸውን ቅንጦት የተሞላበት ህይወት እየኖሩ ነው፣ የደሃ ማህበረሰብን መግባለን ብለው ትልልቅ አዳራሾች ላይ ትልልቅ መኪናዎች፣ ሌላ ሰው ማይዛቸው መኪናዎች ነው የሚይዙት። እንዲሁም በደሃው ማህበረሰብ ስም የመጣው ገንዘብ እየተበላ ነው፣ ስለዚህ ቁጥጥር ማድረግ አለብን፣ እንደ መንግስት ኃላፊነት አለብን የሚል የሚነሳ ክርክር አለ። ከዚህ ውጪ ደግሞ የፖለቲካው ላይ ተጽዕኖ ማሳደርን በተመለከተ መንግስት በህጋዊ የህገ መንግስታዊ ስርዓት ነው እንጂ መለወጥ ያለበት ከውጭ በሚመጣ ፈንድ በእንጆች ወይም በበጎ አድራጎት ድርጅቶች አማካኝነት መንግስት የመለወጥ ጫና መደረግ የለበትም። 97 ላይ የበጎ አድራጎት ድርጅት ዳይሬክተር ሆኖ እንደገና የፖለቲካ ድርጅት አባልም ሆኖ እንደዚህ አይነት ምሳሌዎች ይነሳሉ። እንዴት ነው እነዚህ የሚታዩት? ይሄ ኮንሰርኑ ይገባኛል ማለት ግን ምንድነው እዚህ ጋር ጥንቃቄ መደረግ ያለበት የመደራጀት መብት በፍላጎት የሚሰጥ ጉዳይ አይደለም። የመደራጀት መብት አንድ ሰው የሰብአዊ መብቱ ነው። ህገ መንግስታዊም ሰብአዊ መብት ነው። ስለዚህ በዛ ሂደት ውስጥ እነዚህ ሰዎች ተደራጅተው የመስራት መብታቸው በረባ ምክንያት ገደብ መደረግ ይችላል። ይሄ መሰረታዊ ሐሳብ ነው። ግን የረባ የሚባል ነው ምክንያቱ በመንግስት ሳይድ የሚነሳ እሱ ላይ ለማጣ ነው። ሌላው ሳቤ መንግስትም ሁልጊዜ ለሀገሪቷ እኔ ነኝ ባለቤት የሚልም ትክክለኛ ያልሆነ ወይም ደግሞ የተዛባ ሐሳቤ ነው። የሲቪል ማህበራትን የሚያደራጁት ሰዎች ኢትዮጵያውያን ናቸው። ስለዚህ እነዚህ ሰዎች የሚያነሷቸው ሐሳቦች ይዟቸው የመጡ ሐሳቦች መነሻ ሐሳባችን ጠቃሚ ናቸው ብለን ነው መሆን ያለበት። ጠቃሚ ሆነው ካላገኘናቸውና ወይም ደግሞ ህገወጥ ናቸው ብለን ባሰብን ጊዜ ብቻ ነው ወይም ደግሞ ማረጋገጫ ባገኘን ጊዜ ብቻ ነው ማስረጃ ሲገኝ እነዛን ኮምፕሌን እናነሳ የምንችለው ወይም ደግሞ ወደ ሌላ ህጋዊ መስመር ተከትሎ እንዲሄድ እናደርግ የምንችለው። ስለዚህ መነሻ ሐሳባችን ላይ መዛባት ካለ አሁንም ሁልጊዜም መጥፎ ነው የሚሆነው። ስለዚህ እነዚህ ኢትዮጵያውያን የፕሪዘምፕሽን ኦፍ ኢኖሰንስ የምንለው ወይም ደግሞ በመልካም እሳቤ ላይ እንደ ንጹሃን መገመት ላይ መንግስት ሁልጊዜም ይሳሳታል። ሁለተኛ የራሱን እሳቤ ፕሩቭ ለማድረግ ይጠቀምባቸዋል እንጂ እነዚህ የሚሰሩት ሁሉ ከውጭ ስለመጣ ገንዘብ ሁሉ ከውጭ ስለመጣ የተሻለ ስራ ይሰራ ማለት አይደለም። መንግስትም ቢሆን በጣም አብዛኛው በጀቶቹ ከውጭ የሚበደራቸው ከዩኤንዲፒ የሚያገኛቸው ከዩኤን ኤጀንሲስ የሚያገኛቸው ከአውሮፓ ዩኒየን ከየት የሚያገኛቸው ከሀገራት የሚበደራቸው ብዙ ናቸው። ግን መንግስት ሲሆን ሌላ፣ ሲቪል ማህበራት ሲሆን ሌላ የሚሆንበት ምንም ምክንያት አይኖርም። ስለዚህ መንግስትም የሚሆነው ዜጋ ነው።
ሲቪል ማህበራት ሆነ የሚደራጀውም ዜጋ ነው። ይሄ መታመን መቻል አለበት። ወደፊትም የምንቀጥለው በእንደዚህ አይነት ሁኔታ ስለሚሆን ስለዚህ እነዚህ ሲቪል ማህበራት እንደተባለው ሁልጊዜም መንግስት ውስጥ ንጹህ እንደማይገኘው ሁሉ አንዳንድ ጊዜ ሁልጊዜም የተሻለ ስራ የሚሰሩ እንዳሉ ሁሉ ደግሞ የሚያጠፉም አሉ። ከመንግስትም ከግለሰብም ከሌላም ሴክተር ከነጋዴውም። ስለዚህ እነዚህ ሰዎች በህግ መሰረት እንዲሆን የመጀመሪያ የማጎልበቻ ስራ ነው መሰራት ያለበት። ሲቪል ማህበራቱ መርሃቸውን ጠብቀው እንዲሰሩ የህግ ማዕቀፉ የተሻለ እንዲሆን ካፓሲቴትድ እንዲሆኑ ጉልበት እንዲያገኙ ለአገር እንዲያስቡ የተሻለ ጥቅም እንዲሰጡ የማድረጉ ስራ በጋራ የሚሰራ ስራ ነው። ስለዚህ አሁን እኛ ለምሳሌ እንደ ሲቪል ማህበረሰብ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በአዋጅ በ1113/2011 አንቀጽ 63 80 አንቀጽ 85 ላይ ምክር ቤት ተቋቁሟል። የሲቪል ማህበረሰብ ድርጅቶች ህብረት ምክር ቤት ነው። የሲቪል ማህበረሰብ ድርጅቶች ምክር ቤት የሚባል። ስለዚህ ያ ምክር ቤት ዋና ስራው የርስ በርስ የራስ ቁጥጥር እንዲኖር የውስጥ ስራ በሚሰሩበት ጊዜ የህገ ወጥ ነገር እንዳይሰራ ያ እሱም ብቻ አይደለም ማለት መርሃቸውን ጠብቀው እንዲሰሩ የኮድ ኦፍ ኢቲክስ ወይም ደግሞ ኮድ ኦፍ ኮንዳክት የምንለው የስነ ምግባር መርህ አለ። ያ ጸድቋል በጀነራል አሰምብሊ ወይም ደግሞ በጠቅላላ ጉባኤው። ያ ማለት ከመርህ ውጭ የሚሰሩ ሚናቸውን አደባልቀው ወይም ደግሞ መንግስትን ለመተካት የሚደረግ ጥረቶች ካሉ ከሲቪል ማህበራት ፕሪንሲፕልስ ወይም ደግሞ መርሆች ውጭ የሚሰሩ ካሉ ቅጣቱ እስከምን ድረስ የሚደርስ ነው? እኛ እንደ ሲቪል ማህበራት ልንቆጥራችሁ አንችልም፣ እንዲህ አይነት ጥፋቶች ባሉ ጊዜ ልንታገስ አንችልም የሚል መተዳደሪያ ደንብ ነው ያለን። ወይም ደግሞ ከመተዳደሪያ ደንቡ የመስረታውን የሚይዝ ነው። ሆኖም እነዚህ ኮድ ኦፍ ኢቲክስ ወይም ደግሞ የስነ ምግባር መርሃችን ያንን አይፈቅድም። ስለዚህ እንደዚህ አይነት እሳቢዎች እየመጡ ያ የጎለበተ እንዲሄድ ስለዚህ መንግስት ከመጠየቁ በፊት እኛ ራሳችን ላይ የምንወስዳቸው ተጨማሪ እርምጃዎች ናቸው። ስለዚህ በዚህ መንገድ ነው ለአገር የምናስበው፣ በዚህ መንገድ ነው ወደ ትክክለኛ ስራ የገባን የምንንቀሳቀሰው። ይሄ አቅም ለምን ያገለግላል? እንደዚህ አይነት ንጹህ የሆኑ ሲቪል ሶሳይቲዎች በተፈጠሩ ጊዜ ሌላን አካል የመቆጣጠር አቅማቸው ይጎለብታል። ራስህ ጥፋት ውስጥ ያለ ራስህ ንጹህ ሳትሆን ሌላን አካል ለመቆጣጠር ሌላን አካል መንግስትን ጨምሮ ወደ ትክክለኛው መስመር እንዲገባ ለማድረግ የሚያስችል አቅም ልትፈጥር አትችልም። ስለዚህ ይሄ ሁለት ጥቅም አለው ማለት ነው። አንድ፣ ንጹህ ሆነህ ስትንቀሳቀስ ማህበረሰቡን የተሻለ ጥቅም እንዲያገኝ ታደርጋለህ። በሁለተኛ መንገድ ደግሞ ሌሎች አካላት ካንተ ውጭ ያሉ አካላት ከማህበረሰቡ ፍላጎት ውጪ ሲሆኑ ወይም ደግሞ ሪል የማህበረሰቡ ኮንሰርን የማያሳስባቸው በሆኑ ጊዜ ወደ ትክክለኛው ሁኔታ ውስጥ እንዲገቡ ለማድረግ አንተ አቅም ፈጥረሃል ኦልሬዲ። ስለዚህ እነሱን እባካችሁ ብለህ ስትል የሚሰማ ታገኛለህ፣ ማህበረሰቡም ያደምጣሃል። ማህበረሰቡ የኔ ናቸው እንዲል ያደርጋል። በ621 እኮ እንደዛ የውስጥ አሰራር ሴክተሩ ሲቀጠቀጥ ማናቸውም አሳታፊነት አልነበረም። አዎ ማናቸውም መጥተው ሊያድኑት አልቻሉም። ስለዚህ የኔ ነው ይሄ ሲቪል ማህበር የኔ ነው የሚል ሶሳይቲ መፍጠር መቻል አለብን ማለት ነው። ስለዚህ በዚህ ሂደት ነው ያንን መፍጠር የምንችለው። ሌላው ነገር አሁንም መታሰብ ያለበት እነዚህ ጠንካራ ሲቪል ማህበራት በፈጠርን ጊዜ ሪል የማህበረሰቡን ኮንሰርን ፕሮጀክት አድርገው ይመጣሉ። ማለት የትኛው አካባቢ ላይ ነው ጉለታችን እንደ ማህበረሰብ የትኛው ላይ ነው? ስለዚህ ያን ጉለት ሊሞላ የሚችል ከመንግስት ጋር ኮኦፕሬት እናደርግበት ከማህበረሰቡ ጋር በትብብር እንሰራው
ከብዙ ተቋማት ጋር በትብብር መሰራቸውን ስራዎች ነድፈን በዛን ፈንድ ተፈላልጎ ያውን በሆነ ጊዜ ሪል ለማህበረሰቡ የሚጠቅሙ ፕሮጀክቶችን ዲዛይን አደርጋለን እንቀርጻለን በዛም ተግባራዊ እንዲሆን ይደረጋል። ያ በሆነ ጊዜ ማህበረሰቡ ችግሩ የተቀረፈለት ይሄዳል። ሌላውም መንግስትም በዚህ መንገድ ራሱን ያደረገ ያለባቸው ሁኔታዎች እና ያለን ያተጠናክሮ እንዲቀጥልም ያገዛ እናደርጋለን። እና መንግስትም ብድሮችን ሲበደር የሚሆን ባይላተራል አግሪመንቶችን ሲፈራረም ከሌሎች ሀገራት ጋር ለማህበረሰቡ ህብረተሰቡን ተጠቃሚ ሊያደርግ የሚችል እነተኛ ተጠቃሚነቱን የሚያረጋግጥ ውሎችን እንዲዋል ማድረግ ነው። እዛም እዚህም ተዋለ መንግስት እንደዚህ ያደረገ ብድር አገኘ እርዳታ ማገኘ ሲባል ሰማላና እነዛ እርዳታዎችም ሆኑ ብድሮች ለማህበረሰቡ ጥቅም የሚያስገኙ መሆናቸውን ቼክ ያደረግን መንግስትን የደገፈን ኮሜንት ሲያስፈልግ ኮሜንት ያደረግን እንቀጥላለን ማለት ነው። እና በዚህ ሳቢ ውስጥ መታሰብ አለበት እንጂ ገንዘብ ከውጭ ስለመጣ ብቻ የውጭ ሀገር ጋዳችሁ እንደዚህ ነው የሚባለው ነገር የሚያዛልቅም አይደለም የሚሆንም አይደለም። ስለዚህ እኛም ደግሞ እንደ አገር የተሻለ ምህዳር የፖለቲካ ምህዳር በተፈጠረ ጊዜ ማህበረሰቡም እነዚህን የሲቪል ማህበራት መደገፍ መቻል አለበት። ምክንያቱም በተናጠል የሚሰሩ ስራዎች የትም ሊያደርሱ እንደማይችሉ ታውቆ ከዛ ሲስተም ወይም ደግሞ ከዛ ሁኔታ ውስጥ ወጥተን እነዚህን በትክክል የሚሰሩ ድርጅቶችን እየለየን ለማህበረሰቡ ጠቀሜታ ይሄ ሰስተነብል ዴቨሎፕመንት ምን ነው ወይም ደግሞ ዘለቀታ ያለው የልማት ስራ ውስጥ እንዲገባ የበኩላቸውን አስተዋጽኦ ማድረግ መቻል የማህበረሰብ ሚና ካነሳና ይቀር ያው በእኛ ሀገር ላይ በብዛት የሚሰጡ ሰዎች አሉ። በእምነትም በሃይማኖትም ይበረታታል መስጠት ያለው ለሌለው መስጠት ማካፈል ይበረታታል። ግን ብዙ ጊዜ ሲሰጥ የዕለት ተዕለት ነገር ላይ ነው ትኩረት የሚደረገው የሚበላ ነገር ወይ አልባሳት ነገር ላይ ነው ትኩረት የሚደረገው። እና አንደኛ የማህበረሰቡ ከሶሻል ኮርፖሬት ሪስፖንሲቢሊቲ ከመወጣት ነጋዴዎችም ድርጅቶችም የድርጅት ኃላፊነት ከመወጣት አንጻር ለበጎ አድራጎት ድርጅቶች ወይም የሲቪል ማህበረሰብ ድርጅቶች የሚያግዙበት መንገድ፣ ሁለተኛ ማህበረሰቡ ሲቪል ማህበረሰብ ድርጅቶች የሚሰሩትን ስራ ራሱ የሚቆጣጠርበት ለኔ ነው የሚሰሩት በትክክል ለኔ እየተሰራ ነው ወይ የሚለው የሚቆጣጠሩበት መንገድ ምን አለ? ይሄስ የሚበረታታበት ምን መንገዶች አሉ? ይሄ ትክክለኛ ጥያቄ ነው። አሁን በተለያዩ የምነተ እንትኖችን ስናይ አስራት የሚባለው በክርስትና እምነትም ውስጥ በእስልምና እምነትም ውስጥ እንደዚህ ዘካ የሚባሉ ኮንሴፕቶች አሉና እነዛ ሪሊ የማህበረሰቡ እሴቶች ናቸው መበረታታት ያለባቸው። እና የተቸገሩ ሲኖሩ ማለፍ የማይወድ አምስትም አስርም የሚሰጥ ቤቱ እየጠራ የሚያበላ ማህበረሰብ ነው። እና ያ ግን በተደራጀ መንገድ መሆን አለበት። አሁን የሲቪል ማህበራቱም ሚና እዚህ ላይ ከፍተኛ ነው። ለምን እስካሁን ያደረግን ነው? ይሄ ሴት አለ። ይሄን ሴት ወደ ሲስተም መቀየር ላይ አበክረው መስራት መቻል አለባቸው። ያ ለምን ይጠቅማል? መጽዋት ያው የሚቀበሉ ሰዎች ከፍላጎታቸው ውጪ ሆኖ ነው ወይም ተገደው ነው የሚሆነው? ተቸግረው ነው እንጂ የሰው ፊት ማየት ማንም ይፈልገው ተግባር አይደለምና ሰዎች መነሻ ሐሳባችን የሰው ፊት እንዳያዩና በራሳቸው ተብቃቅተው እንዲኖሩ ማድረግ ላይ ያተኮሩ ስራዎች መስራት አለብን። ማንንም እንዳይራብ፣ ማንንም እንዳይታረዝ፣ ማንንም መጠለያቶ እንዳይንገላታ። ስለዚህ ይሄ የኛ ሴት ነው፣ የኛ ፍላጎት ነው እንደ ማህበረሰብ ወይም ደግሞ የሰው ልጅ ሌላ ተጽኖ አድሮበት ካልሆነ በስተቀር መነሻ ሐሳቡ ይሄው ነው የሁሉም ሰው። ነገር ግን የሚሰጥ ሰው የበጎ አድራጎት ስራ የሚሰራ ሰው በጎ አድራጎት መስራቱ ካልቀረ የሚሰጠው ሰው ሁሌም ተመጽዋች የሚሆንበት መንገድ ሳይሆን
ራሱን ችሎ ነገ እሱም መጽዋች ሰጪ የሚሆንበት መንገድ መከተል ያስፈልጋል። ለዚህ ደግሞ ድርጅታው ያሰራል ይችላል። ድርጅታው ሰራዎች መኖር አለባቸው። ለምሳሌ ዘካ የሚሰጡ ሰዎች ወይ ደግሞ አስራት የሚሰጡ ሰዎች ይሄንን ተቀብሎ በአግባቡ ማኔጅ የሚያደርግ በአግባቡ ተግባር ላይ ለማዋል መነሻ ሐሳብ ይዞ የሚመጣ ያንን የሰበሰበውን ብር በምን መንገድ እንደሚያውለው ለምን አይነት ፕሮጀክት ይሄንን ለማህበረሰቡ ጥቅም ለመስጠት እንደተነሳሳ የሚያሳይ ነገር ይዞ በመጣ ጊዜ ድርጅታዊ አቋሙን አይተው የሂሳብ አወጣጡን የስከዛሬ ኤክስፒሪያንሱን እያዩ ቢሰጡ ተጠረቃቅሞ ምናልባት በየቀኑ እኮ ብዙ የሚሰጡ አሉ። በየቀኑ ነገር ግን በየቀኑ ቢሰጡና በአመት ውስጥ የሚሰጡትን አጠቃላይ ደምረው አውጥተው ለድርጅት ቢሰጡ ለምሳሌ ያ ተጠረቃቅሞ ምናልባት በአመት 100 150 200 ሰዎች ራሳቸውን ችለው እምናይበትን ሁኔታ ይፈጠራል። ያ ሁልጊዜም ለሰዎች የሚበላ ነገር የሚጠጣ ነገር ምናልባትም ለአመት የሚሆነው የሆነ ልብስ ለሰጠው ይችላል። ያ መልካም ነገር ነው። እሳቢህን የሚያይ ነው። ሰው ተጎድቶ ማየትን እንደማትፈልግ ሰው ተርቦ ማየትን ሰው ችግር ላይ ወድቆ ማየትን እንደማትፈልግ ማሳያ መንገር ነው። ነገር ግን ደግሞ የተሻለ ስራ መስራት ይችላል። ያንኑ ብር ያንኑ የሚሰጠው ሳትጨምርበት ያንኑ በድርጅታዊ ወይም ደግሞ ተቋማዊ በሆነ መንገድ ብትሰጠው ያ ነገር ተጠረቃቅሞ ከተለያዩ ሰዎች ተሰባስቦ ያን ደግሞ ሲያዩ የሚበረታቱ ደግሞ በጣም ተላላቅ ነጋዴዎች አሉ። ብዙ የሚያንቀሳቅሱ ብዙ የመስጠት አቅም ያላቸው ስለዚህ ያን ሲያዩ ደግሞ እየጨመሩበት በጣም ብዙ በአካባቢያችን ያሉ ማህበረሰብን ችግር ላይ ያሉ ማህበረሰብን ማገዝ እንችላለን። የተሻለ ደረጃ እንዲደርሱ ማድረግ ይቻላል። ስለዚህ እነዛ ደግሞ የተሻሉ በሆኑ ጊዜ ሌላውም ሰው ለመስጠት ይበረታታል። አቶ አህመድ ያው እንደምታውቀው የህጉ ሰፊ ነው። በህጉ ውስጥም ያጋጠሙ ክስተቶች ብዙ ናቸው። ብዙ ነገርም ተለዋውጧል። በ97 2001 2003 ምርጫ እንደገና 2011 ህጉ ተሻሽሏል። በዚህ ማህል አሁን ባለንበት ጊዜም የተከሰቱ የምርጫ ጉዳዮች አሉ። የኮሮና አለ። እንዲሁም የሀገራችን ሰሜን ክፍል ላይ የተፈጠረውን ነገር ምናቅ ነው። እነዚህን ጉዳዮች አስተካከን በቀጣይ ሳምንት ብናነሳው አሁን የሰዓት ገደብ ስለጋጠመን ምን ይመስላል? ጥሩ። ተመልካቾቻችን ከአቶ አህመድ ጋር የነበረን ቆይታ በዚያው አበቃም። ሳምንት በአነሳናቸው ርዕሰ ጉዳዮች ላይ ተመልሰን ምን መጣ ይሆናል። ተመልካቾቻችን የህግና ህይወት ፕሮግራም በሚንበር ቲቪ ዘውትር በየሳምንቱ በዚህ ሰዓት የሚቀርብ ነው። እንዲሁም ሌሎች መረጃዎችና የህግ ጉዳዮችን በህግና ህይወት ብላችሁ በፌስቡክና በዋትስአፕ ገብታችሁ ማግኘት ትችላላችሁ። ለነበረን ቆይታ እናመሰግናለን።